ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን ሶስት ጉዳዮችን ይዘናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የሀጫሉ ሁንዴሳ የሙዚቃ አዋርድ ሰኔ 22 ይካሄደዋል ተብሏል። የሀጫሉ ሁንዴሳ የሙዚቃ አዋርድ ሰኔ 22 እንደሚካሄድ ሀጫሉ ሁንዴሳ ፋውንዴሽን አስታውቋል። ፋውንዴሽኑ የሀጫሉ ሁንዴሳ አዋርድን በሚመለከት በዛሬው ዕለት ለሚዲያ ተቋማት ጋዜጣዊ መግለጫ ሰጥቷል። የአርቲስቱ ባለቤትና የፋውንዴሽኑ የቦርድ አባል ወይዘሮ ፋንቱ ደምሰው አርቲስቱ ሕይወቱ ካለፈበት ዕለት ጀምሮ እስከ መጋቢት 22/2014 የወጡ በአፋን ኦሮሞ የተሰሩ ሙዚቃዎች ለውድድር ይቀርባሉ ብለዋል። ውድድሩ በ10 ዘርፎች ይካሄዳል ያሉት ወይዘሮ ፋንቱ ጠንካራ መልእክት የተላለፈበት ዘፈን፣ ምርጥ የሙዚቃ ክሊፕ፣ ዜማና ግጥም፣ ምርጥ ሲኒማቶግራፈር፣ ወንድና ሴት ድምፃውያን ዘርፍ እንደሚጠቀስም ዘርዝረዋል። ውድድሩ በየዓመቱ ሰኔ 22 ቀጣይነት እንደሚኖረው በመግለጫው ተመላክተዋል። አርቲስት ሀጫሉ ሁንዴሳ ሰኔ 22/2012 መገደሉ ይታወቃል። ወደ ሌላኛው መረጃችን ስናልፍ በጋምቤላ ከተማ ዛሬም ተኩስ መኖሩ ተገልጿል። ትላንት ተኩስ ባስተናገደው የጋምቤላ ከተማ ዛሬም ተኩስ እንዳለ ነዋሪዎች ነግረውኛል ብሎ አልአይን አማርኛ ዘግበዋል። የክልሉ መንግስት ሸኔና የጋምቤላ ነጻ አውጪ ግንባር ትላንት ተኩስ መክፈታቸውን ገልጾ ነበር። ርዕሰ መስተዳደሩ ኡመድ ኡጁሉ በጋምቤላ ከተማ በነበረው ተኩስ በከተማው በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን ትላንትና ገልጸዋል። የዜና ተቋሙ አነጋገርኳቸው ያላቸው የከተማዋ ነዋሪዎች ወደ ስራ አለመሄዳቸውንና ተኩስ እየሰሙ መሆኑን በዛሬው ዕለት እንደገለጹለት ነው የዘገበው። የመንግስት ጸጥታ ኃይሎች ተኩስ በከፈቱት ላይ እርምጃ እየወሰዱ እንደሆነ ያነሱት ነዋሪዎቹ ተኩሱ አልፎ አልፎ እየተሰማቸው እንደሆነ ጠቅሰዋል። ርዕሰ መስተዳደሩ ኡመድ ትላንት ተኩስ የከፈቱት ቡድኖች የርዕሰ መስተዳደሩን ጽህፈት ቤት እንደተቆጣጠሩ ተደርጎ የተናፈሰው ወሬ ሀሰተኛ ነው ሲሉ መናገራቸውም ይታወሳል። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማውን ሙሉ ለሙሉ ዳግም መቆጣጠር መቻላቸው ተገልጾ ነበር። ተከፍቶ በነበረው ተኩስ ከሁለቱም ወገን ጉዳት መድረሱም ተገልጿል። ርዕሰ መስተዳደሩ ለጋዜጠኞች በሰጡት መግለጫ በከተማው ተኩስ ከፍተው በነበረው ኃይሎች ላይ የጸጥታ አካላት በወሰዱት እርምጃ ከተማውን ለማረጋጋት ተችሏል ብለዋል። በመጨረሻም ባልታወቀ በሽታ ምክንያት ዶሮና እንቁላል ወደ ገበያ እንዳይገቡ እገዳ ተጥሏል። የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ ተከስቷል በማለት በሺዎች የሚቆጠሩ ዶሮዎችና እንቁላሎች ከቅርብም ሆነ ከሩቅ አካባቢዎች ወደ ገበያ እንዳይገቡ አግዷል። በተለያዩ የክልል ከተሞች ወደ አዲስ አበባ ከውጭ ሀገር የሚገቡና ወደ ውጭ ሊላኩ የነበሩ ከ20-40 ሺህ የሚደርሱ የተፈለፈሉ ጫጩቶችና እንቁላሎች ገበያ ውስጥ እንዳይገቡ ክልከላ ተደርጓል። የግብርና ሚኒስቴር ሰኔ 3/2014 ለዶሮ አርቢዎችና ላኪ ድርጅቶች በጻፈው ደብዳቤ መሰረት ወደ አዲስ አበባ ሊገቡ የነበሩ ወደ ውጭ የሚላኩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎች ለገበያ እንዳይውሉ በመታገዳቸው የዶሮ እርባታ ድርጅቶች ከፍተኛ ኪሳራ እያጋጠማቸው መሆኑን ነግረውኛል ብሎ ሪፖርተር ጋዜጣ አስነብበዋል። የግብርና ሚኒስቴር በደብዳቤው በተለያዩ ቦታዎች የዶሮ ሞት ክስተት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስከሚሰጥበት ድረስ የዶሮና የዶሮ ውጤቶች የአንድ ቀን ጫጩትና የለማ እንቁላል ጭምር ገቢና ወጪው ላልተወሰነ ጊዜ ታግዷል ብለዋል። በግብርና ሚኒስቴር የኳረንቲን ኢምፖርት ኤክስፖርት ኢንስፔክሽንና ሰርቲፊኬሽን ዳይሬክተር በሆኑት ዶክተር ወንድማገኝ ደጀኔ የተፈረመ ደብዳቤ እንደሚያመለክተው በዶሮ እርባታ የተሰማሩ ድርጅቶች የተጠቀሰውን ሕግ ተላልፈው ከተገኙ እርምጃ እንደሚወሰድባቸው ይጠቅሳል። ስለ በሽታው መንስኤና ስለሚገኝበት ሁኔታ ዳይሬክተሩ ለመገናኛ ብዙሀን የሰጡት መግለጫ የለም። ከግብርና ሚኒስቴር ክልከላው ከተላለፈበት ሰኔ 3 ቀን በኋላ በርካታ በዶሮ እርባታ ዘርፍ ላይ ያሉ ድርጅቶች ከፍተኛ ኪሳራ እንደደረሰባቸው ተናግረዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን። እነዛ ጉዳዮች ቤት
እነዛ ጉዳዮች ቤት እንዳባል